ጊዜ ስራ ቦታ ነው ያለው ወታደር ነኝ እና ይዛሉ ባለፈው መጥቼ ነበር አንተ ጋር ጋሳውስ ገባው ጸልየ ነበርክ ባለቤት እርጉዝ ነበረች ከርግዝና በፊትም 3 4 ጊዜ ሲጨነገፍ ነበር እሱ ጋር መጥቼ አጸልየ ነበር ቃል አወጣ በዚህ አመት ሴት ልጅ ትወልዳለች ብሎ ነገረኝ እሺ አልኩት አምን ይሄርኩት አረገዘች ካርገዘች በኋላ ልትወልድ ጊዜ ሲደርስበት በጣም ሰይጣን ፈተነ ጤና ጣቢያ አምቡላንስ መጣ ይዛደች ጤና ጣቢያ ከሄደች በኋላ አክሞች ልክ እንዳዩ ጤና ጣቢያ ላይ ከኛ አቅም በላይ ነው ብሎ ወደ ዶክተር ማኖ እዚጋ ወደ ኦቶና ላኩ ኦቶና ሲመጡ ልጁ ተገልብጦ ነው አለ እግር ወደ ታች ነው ጭንቅላት ወለ ላይ ተገልብጦ ነው አለ ስለዚህ እዛ ጋር ልክ እንዳዩ ወይ እሷ ልትተርፍም ላትተርፍም ትችላለች ወይ ህፃኑ ማትረፍ ወይ እሷ አንድ ነገር ማድረግ አለብን ከኛ አቅም በላይ ነው ይሁን እንጂ ግን ኦፕራሽኑ መደረግ አለበት ብር እንትና አድርጋችሁ ግዙ አሉ ግዙ ሲል 4000 ብር ምናምን አውጥተ ለሌት እንደው ኪስ ላይ 5 ሳንቲም የለም እኔ አልነበርኩም ልጆች ነበሩ እኔ ስራይ ቦታ ወታደር ነኝ ግቢ ብላቴ ካምፕ ነው ያለው ልጆች ነበሩ 4000 ብር አውጥተው ኢቃ ምናምን ሁሉም ነገር ኦፕራሽኑ ኢቃ ገዙ ከገዙ በኋላ እሷ ፈረመች ዶክተር ዋናው ዶክተር መጥቶ አይቶ ራሱን ፈረመ ኦፕራሽኑን ለማድረግ ዝግጅት አደረገ ከዛ በኋላ ባልዮ ስላልመጣ ለባልዮ መደወል አለበት እሱ አልሰማም ኦፈራሶን ለምን ተደረገ ብሎ ሌላ ነገር እንድንመጣ ከመመጣ እሱ ጋር ተደውሎ የሆነ ነገር ከሱ አፍ መስማት አለበት አሉና ለኔ ደወሉ ለኔ ማታ 6 ሰዓት ላይ ከመሽቶ 6 ሰዓት ማታ ሲደወሉ እኔ ቤት ተንቺ አፖስተል ቻናል ላይ ያየው ነው ያለው ስለዚህ እንደዚህ አይነት ችግር ደርሶ ነው ያለው ልጅቷ እንደዚህ መታለች ምንድነው የሚሻለው ኦፈራሶን እኛ ለማድረግ ይቃ ሁሉም ተገዝቶ አዘጋጅተናል ምንድነው የምትሏሉ እኔ ቻናል ላይ ያየው ነው ያለው ስልክ ላውዳረኩና በኢየሱስም ባለቤት ላይ ምላጭ አይወርድም ማቃስ አይሆንም ልጅ 10 ጊዜ በገለበጥም እግዚአብሔር ቃል ስላለ ከአፖስተል አፍ ከአንድ ቤት ቃል ስለወጣ ልጅ በሰላም ይወለዳል ኢባክ ዶክተር ቾክሌ አንድ ምላጭ በሰው ላይ እንዳታስቀመጥ ሁለት ደቂቃ ስለ እግዚአብሔር ለነስጣኝ እግዚአብሔር መልካም ዜና ያሰማል አንተ ምንኛ ነው የምታወራው ልጅ ባለማተኛ እኔ ነኝ ምንድነው የምትለው በቃ እግዚአብሔር ያፖስተል የእስራኤል አምላክ ድንቅ ነገር አድርጋል ለሌላው እንደው ትገረማለ ጠብቀን ሁለት ደቂቃ አልኩ እኔ አናግረው በስ ገባ ይጻኑ ወርዷል እልልታ ጽብጸባ ጮት ለጌታ ጌታ ለጌታ ጨምሩ ለጌታ ይገርማል አፖስተል እንደዚህ ነው ያለኝ እንደዚህ ነው ያለኝ አባ ከአንድም ሁለት ሶስት ጊዜ ባለቤቴ እንደሰማችሁት ከሱ አንደበት እንደሰማችሁት ጭንገፋ ያስቸግረኝ ነበር ወደ ገሳውስ ገባውና እንደዚህ አልከኝ ትወልዳለች ባለቤቴ ከዚህ በኋላ ከህይወት ላይ ጭንገፋ ቆሟል አልከኝ አሜን ብዬ ተቀበልኩኝ ወራቱ ደረሰና የምትወልድበት ሰዓት ደርሶ ምጣ መጣ ምጣ በመጣበት ሰዓት ወደ ሆስፒታል ይዘዋት ሄዱ እኔ ወታደር ነኝና ስራ ቦታ ነበርኩኝ ወደ ሆስፒታል እሷን ይዘዋት ሄዱ ነገር ግን ሆስፒታል ስትገባ የሰማችው ዜና ከባድ ነበር ልጁ አቀማመጡ ትክክል አይደለም አሁን ኦፕራሽን መደረግ አለበት ጭንቅላቱ ወደ ላይ እግሩ ወደ ታች ነው ያለው ተባልኩኝ በጣም ጨነቀኝ ስለዚህ ምን ማድረግ አለብኝ ስል እቃ መገዛት አለበት ሰርጀሪ የምትሰራበትን እቃ መግዛት አለባችሁ ተባል እሺ ያልንና የ4000 ብር እቃ ተገዛ የ4000 ብር እቃ ከተገዛ በኋላ የሆነ ነገር ትዝ አለኝ አለ የእግዚአብሔር ሰው ጌስታውስ ገብቼ ባለቤት ትወልዳለች መውለድ ብቻ አይደለም ሴት ልጅ ትወልዳለች በሰላም ትወልዳለች የሚለው ነገር ስለሰማው እባክህ እባክህ ቆይ አልኩት አለ ሰርጀሪ አትሰራ 2 ደቂቃ ጠብቀኝ መፍቴ ያለበት ነገር አውቃለሁ አልኩኝ አለ የእግዚአብሔር ሰው ጸልየልኝ ሰርጀሪ ትደረጋለች የተባለው ባለቤቴ በ2 ደቂቃ አውርቼ ሳልጨርስ ባለቤቴ ተገላገለች ይላል ለጌታ ክብር ለጌታ ክብር አምጡ ቆይ አንዴ እኔ ገርሞኛል እኮ የ4000 ብር ቃ ተገዝቷል 4000 ብር በጣም ሰይቶች እናቶች ይቅርታ አርጉሉ ታቃላችሁ ተገዝቷል የ4000 ብር ተገዝቷል ሁለተኛ እግር በነበረበት ታች በዞረበት በዛው ነው ተወለደ ጭንቅላት ዞሮ ምናምን አይደለም ታምር ነው አረ ለጌታ ስማኝማ ስማኝ የ4000 ብር ቃ ተገዝቷል ብለ ተገዝቷል አው ሰርጀሪ ልትደረግ ነው ልትደረግ በ2 ደቂቃ ውስጥ አዋጁ ተገልብጦ የሰርጀሪው እቃ ቀርቶ ባለቤት በሰላም ተገላገለች በሰላም ተገላገለች አረ ለጌታ ቆማችሁ ሁሉ ሰው በግሩ ቆሞ ይሄን ለሰራ ንጉስ ክብር ይሁንለት ተባረኩ እና ምን ትላለህ ይሄን ላደረገልህ ጌታ ምን ትላለህ እኔ እግዚአብሔር
ሰው እንደሚያስብ አይደለም እግዚአብሔር መልካም ነው አንድ ሁለተኛ አፖስተል እስራኤል ላይ ብዙ ምወራወሮች አሉ እነት ላቻሉ ሰው መቶ ቢያይ ቢድን ለራሱ ሰው ያን ለራሱ ያልሆነ ለራሱ ሚዛን የራሱ ክሎ ያላወቀ ሰው የሰው ክሎ ይለካል ግን አፖስተል ክሎ የሚያቆ እግዚአብሔር ነው እንጂ ማንንም አያቅም ኧረ ለጌታ ክብር አምጡ ቺቴ እንደዚህ ነው ያለችኝ ለሌላ ሰው ነውና ጌስታውስ የገባችው ጌስታውስ ግብልኝ ብሎ ይልካታል እሺ ብላ ጌስታውስ ገባች ስትገባ እንደዚህ አለ ያ ሰው አይሞትም ምንም አይሆንም ማለት አሜን ብላ ወሰደች ጦርነት ነበር ቦምብ ተጥሎ 35 ሰዎች ሲሞቱ እሱና ቤተሰቡ ነፃ ወጥቶ በሰላም መጣው ትላለች ለጌታ ክብር አምጡ ቦንቾ ተሳ ሰዶ ታና ተሳ ጋላቲቴ ታን ሄዶ ቦዲት ፈያስ ታሱንታይ ናቪት አልማስ ይምሮግሽው ተይሰስ ናቪት አልማይራ ገይመቲውትስ ናቪት አልማዝ የተስ ቦዲት ፈያስ ታው ኢሸጂን ካንደስ ኢሸጂን ካንዲያጌ ኦሌ ዳሪውቲሲ ኪዮሳ ጌሎሳ ታውትሮሻው ናቪ እስራኤል አጋ ዋሲ ባር ገስተውስ ይገለግር ባንክየር ቢራይድስ ይሽጋር ከራ ገስተውስ ያዋሲ ባስ ያነ ገሎስ አራካ ከመሽቱ 8 ሰዓት እንተናገክስ ጤስ ተረገላስ አንጁሉ ናይ ታምራት የቅስ ጋር ያዲ ነንካቃሲ ሃይቃካ የሆንቃሲ ነነፋተነው ቂዲ አ የዲሲሲ ታሚያ ታማግዮ ናበግያኑ ዳሳ አገለገለናው ዳሳ ታታሚ ያግስ ያትን እሺ ጋረካስ ሃይቅ እናናተናው ደስ ኩሜታያኑ ደስ አራውቲያገቲ አይቀኑዲ አሜን ጋረከራያስ አዩ ዳውላር ሶን ኦዳስ አራውቲያገቲ ሃስተማነ እቾው አሰይ ሲንተክ እትቅት አንገሊዲ ቦሶና ታይሻዶ ዲዮ ማኪኔ ጉየርቦስ ቦምብ ያውሊዲ 35 አሳ እንዳልጥ ይጥግሩሶና ያቲን ታይሽ አትዲ ባኬታ ዮኪዲ ዮሳፈ ሶስ ወሬ ጋቸኑ ከታ ከትርደስ ታናቀሲ ታጎኒ አይቀራ አጋላጋል ነው ዳሰ እሺ ጋቀበየ ተያረው ሳስተውሳውሲሽን ኢራያን ዮባ ጋጣኪያራ ዓለም ዮባዩ የራ ካረንዲያ ሶንዲያ ኢትዮጵያ አሜሪካ ኢሷተና አጋላጋል ነው ኮያይስ ወሳናስ ያቶሽ ወሳ ከታ ወሳ ለየሲንታኒ ነና ጋዱ ሰማዮ ማየር ይሮ ጋር ወሳይስ ወሳ ከታ ቦዲተን እሳና ማላ ኮንፈረንስ ከሳና ማላ ነሃ ናቀበው ጋ አሲናይ ቢረራ ያዚ ሾክ ኢባት የከወሳይስ አይፈ ዶይተና ማላ ኮየስ ገረሚያ ገ ነፍ ያለራ አጋለጋለ ነው ኮየስ ታይዘ ቡላም ቦዲተ ደስይሮ ናቤ አይሰ ኮየረና ታንደኛ ቢታ ሜንተር ተርከራ ነፍ ያለራ ከበተር አጋለጋለ ነው ኮየስ ወሳናስ እሺ ሲባውታ ኢየሱስ ጌታ ነው ነቢ ደነገ አምስ ያገን ደገ ሃሌሉያ ኢየሱስ ጌታ ነው አሜን ሶካላው ወቀጭንኳ እርግጠኛ ነኝ ይሄን ሸምስ አሄኛን በራሱ አይደለም አገለግለችና ሰዎች አሁን ለስጦታ ያመጡ ነው ገና ሌላ እህ አዮ ማርከ አገ ማዩ ነገ ነሽማዲ አሊበ በሮጆ ወሳራ አራማ this is shamsho meo sura maizosuna otes aga otes haima hallelujah haini oga asishamide asishamsho me jesus e gan gan aga otes haima tsaga otes abbat egziabero hoich begeta be yesusim kezare jemiro tilik tsaga banchi ikelate edimechulu yebereket yihun latiyaje te Rashina te kafa
conference gize be conference lay tagenyon bezan gize yegubet pashta tamami nay begubay maakal tagenyon uha ansu uha lay qallawtal qallawta uhaun asnekaw heje tetawun lezemanat yaschenneken yegubet bashita yet indegeba atichwallo no metelo esay geta ibareke amen esi yegub aha komeste የጉበት ከዚ ያለባክ ሰዎች ቆሙስ ይባላችሁ ቦታ በሰበ ላይ ካለን ቆሙስ ጉበት ሚያማቹ እሰጃችሁ ከፈርጉ በጌታ በኢየሱስም ከህይወታችሁ ላይ ይሄ በሽታ ይነቀል አሜን ሰላማችሁ ይመለስ አሜን ቀንበር ይሰበር አሜን ያንቺ ጸና ይሁን አሜን ሆኖልሻል የስራብር ተዘጋብኝ ሁሉ ነገር ተዘጋጋ ተቀነስኩኝ ከዛ ሄርኩኝ አዋሳ ወሃለማ ተወዳደርኩኝ ገንዘብ ጠየቁኝ አይሆንም ብዬ ደቡብ አስራዎች አይሆንም ብዬ ተውኩኝ ከዛ በኋላ ከሶስት ወር በኋላ አንተ ቃል አወጣ ቃል ካወጣ በኋላ ወዲያው ስራ ጠሩ ሰጡኝ እቺ እቴ እንደዚህ ነው ያለችው የታመመችው ልጇናትና የአዙሪት በሽታ ይጥላታል በሄደችበት ቦታ ይጥላታል ተወርቃለች መፍቴ ወዳለበት ወደ እግዚአብሔር ሰው ወደ አፖስትል እስራኤል መጣች ጌስታውስ ቢቴጂ እኮ ወደ እግዚአብሔር ሰው ቢቴጂ እዛ መፍቴ አለ ተባለች ወደ ጌስታውስ ገባች ምንም ነገር አላልክም ግንባሯን ያስከና ፈውስ አልፏል አልክ ከዛች ቅስፈት ጀምሮ የሚጥላት በሽታ ከላዋላ ሄዷል ትላለች ለጌታ ክብር አምጡ ጨጓራዋን በጣም ነው የሚያማት ተማሪናትና ጨጓራዋን በጣም ስለሚያማት በቃ ከቁጥጥር ውጪ ስለሆነ በቃ ብላ ትምርቷን ተታ ወደ ቤት ሰባ ተገባለች ወደ ቤት ሰባ ተመለሰችና ከዛ በኋላ ተጸለየላት ተስፋ ቆርጣ ነገሮች ሁሉ ዘግታ ተስፋ በቆረጠችበት ሰዓት የእግዚአብሔር ሰው ጸለየላት ያ ጨጓራ በሽታ ከላዋ ላይ ተነሳ ከዛች ቅስፈት ጀምሮ ነጻ ወጥቻለሁ ወደ ትምርቴም ተመልሻለሁ ትላለች ለጌታ ክብር አምጡ